የሉቃስ ወንጌል ምዕራፍ 2 ከቁጥር 4 ጀምሮ ያለውን ያነባል። ስፍራውን በጌታ ስም አነባለሁ። በጌታ ስም ሰማል። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ተነከረ። የእግዚአብሔር ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከሦስት ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግብን? እነሆ አባትህና እኔ እየተጨነቅን ስንፈልግን ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። አሜን። እስቲ አንድ ጊዜ ዘፍጥረት 49:25 አውጣልኝ። በአባት አምላክ እርሱም የሚረዳ ሁሉንም የሚችል አምላክ እርሱም የሚባርክ በሰማይ በረከት ቆምልዛ በእን በረከት በሰማይ በረከት እስቲ ጉባኤ አንድ ጊዜ በሰማይ በረከት ይበል። በሰማይ በረከት ሰርተ ማታገኛው ሮጠ ማታገኛው ደክመ ማታገኛው አሜን። ከእናት ከአባት ማትወርሰው አሜን። ከጌታ ብቻ ይሆነ አሜን። ማስተዋል አሜን። እውቀት አሜን። ጥበብ አሜን። የምክር ጸጋ አሜን። ይህን ሰርተ አታገኝም። ኢየስ ተምሬ አታገኝም። ኢየስ አሜሪካን አካዳሚ ይህን አያስተምርም። ከእግዚአብሔር ዘወነ ብቻ አሜን። እሺ የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅም በረከት። ይሄ ማለት ፋይናንሻል ብሪክስ ነው። አሜን። በጥልቅ በረከት ከታች በሚሰራጭ አሜን። በጡትና በማጸን በረከት አሜን። እባረካችኋለሁ። አሜን። ልጆች የእግዚአብሔር ስጦታዎች ናቸው። እውቀት የማን ነው? የእግዚአብሔር ነው። ሐናንያ ሳኦልን እንዳገኘ ያለው እንዲህ ነው። ወንድሜ ሳኦል አለው፣ እኔ ባንተ አፍ ልጠራ፣ እኔ ኃጢአተኛ፣ እኔ አስቸጋሪ ሰው ባንተ አፍ ልጠራ እኔ ማን ነኝ? ግድ የለን፣ ከትላንትና ወዲያ ጀምሮ በጌታ ሆና አንተ ወንድሜ ነህ አለው። ንግግር ባይችል ኖሮ አንተ ነፍሰ ገዳይ እነ እስጢፋኖስን ገለህ ብንኖሮ ሐዋርያ ጳውሎስ ሐዋርያ ሆኖ አይቀጥልም። ኃጢአተኛውን ጭምር የሚያዝ አቅም። ወንድም ሳኦል ገደለው በአንድ። እግዚአብሔር ተናገረው ለሳሙኤል ነገ የአባቴ አህያ ጠፋ እያለ የምንከራተት አንድ ሰው አንተ ጋር ይመጣል፣ ስመጣ ትቀበዋለህ አለው። አህያን ፈልጎ አቶ እንደው እዚህ ሀገር አህያ ነቢይ የለም እንደ ብሎ ለመሄድ ተነሳና፣ ነቢይ የለም አንድ ሰው አለ ነው። እስኪ ወደ ቤት ከመጣችን በፊት እንጠይቀው። ደረሱና የእግዚአብሔር ሰው አንተ ነህ ይመስለኛል። ጌታ በጎኑ መጣና ትላንትና ያልኩ ሰው ይሄ ነው። እቺን ብቻ ጌታ ተናገረ። ቀጥሎ ያለው ደሞ ልንገራቸው የጥበብ ንግግር። አየው ሰውየው አህያ እየፈለገ ነው። አየው ተርቧል። ጌታ እኮ አህያ ተገኝቶ ብለህ አውራ አላለው። አሁን አህያ ፈልጎ እየደከመ ላለው ሰው ትቀባለህ ቢባል አይገባው። ቆይ ቅባቱ ይቆይ። እኔ የሚልህ አለ አህያ ተገኝቷል።
ونتنو تغينتو آمين أنتم تغينتو هال آمين آمين كسب لو كذا بولاكو إني بيهون بساموئيل بيتا لكي سويو إنداغينيو تلانتنا يالكو سوي إيه نو سيبال ودو نا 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 زايتو سأي يكيتان قدي يزو يكيتان حسابي يزو أهونغي يمياس فلقو يوكوتي فلقان سيلا باتو آياتنا قرم كتلو أهونم تك لكي أنا سارا سيهاي سويو تربوان يترابسو كباتا يجبو مان زا كوشينا ام توستي بلا بلا تتا ايه بلا بمال انديالو يسرائيل هلو اين ودانتي ناتو من الكي بلا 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 ابلا اهو جبانا تينيالو ايه سو يو جبتو سلمينو مياسبو ايا انداسب ايا تغنتوال رهابو انداسب تقبوال عندك باين دايتينيا بوري على كويوم بعزنا تينيا تيجي توصل من مياسين مسألة شوال كوي كديم يا يكزي أبرز من نبري يالو يسائر هولو أين ودانته ناچو ودانته ناچو من ماله ثونو تكبب مغلط حاسا مسردات توهات نسا يزو هيدو كورينيا ليا كيوتيوب يا لي كميتش اوت ديا لبيتشا وسدونا كبا سامو نكسحال تنفش انداتل بانت لا يمتا كبر مشكم ميچلا لا مايچلا لا منغلا يمياسلا لا لهول انداتا اتش مين من انداتنا ناغر مين على سو أي سلا أيانا يا رب، شاوتا. يسوع غنا تولدوا يالله، يها كروم باهلين دائرة سا بيا أمد، يهدو يوتون أبدا. عند كذا هو كارغو سيهدو يوتا كارلاش، سو كترو جمرو سو يفعل لقال. مريم مالج يوسف مال، وكي يارغو، عند إزالة يالو، عند إزالة يالو، عند كر يمياكل غزو تقوازم. زور بلو سيهاي يسوس يلم يسوس يلم يسوس يتكبا عرا يلم يفلقو تملسو سيهدو عندك سمتو صوستك وكارغو سيهدو عندك سملسو صوستك ساقا عندك يهدو طلو اي جيني اي تاوك أعانى ترى متى قصيت أو يستاو كار سوتا سأجا عن سيد أي تاوك يالس أجا كفلك تسب كار لكن أي تاوك كباتي يالوغي إلا يال متى وده يسوس سمعتا كуча بلوال وديو إناتو ماريا من ديالج إنن أباتي سنفلك عالج يسوس كتب ولد بولا بيسوس مكنيا تشك تشك يانسو تلقو نيغري ايه نيغيرنو سو هولو يسما فرساويان سارو هولو يسمو يالو سو يالو تشندينون انينا اباتي يوسف يانتي اباتنا مالتونو انينا اباتي سنفلك انت زي كوتش بله كذا هولو سو ود سو ايو نيغيرو كماريام بوكل كونه يوسف أبات إندونة ثاوبال بولا كسماي متوبيل أنلك ميالونه إنناتو مسكرالج إننا أباتي يوسف أباتوانه أباتونه هون يسوس ممبلترونه آية كساشوتشن آية ورينيوتشن آية يماريام نجيكر آية ينات نجيكر آية إنه كلامي متوبيل يوسف دراسو لتفانو إيش بلو بكبر
نجي بزي غدالي كبات كسنا غدالي دمنا ساي اوقوال كسي على مجيكس انا باباتي بيت يتي بيت باباتي بيت سنتا باتالو اسو مني عليك نو انا اباتي سنفلك اسو منالي انا باباتي بيت انورزند تباب كذي قبا اي مكاكل بعل رأي النسال آمين زاري ماتا تباب كالمتا آتشلوم آتشلوم اندت لانتنا جنزب انداتور زاري ماتا تباب مستوال آمين اوكت آمين داود مرة سلمون مرة داود ببزو مسارة يالچالون سلمون كم بفكر مرة آن طول دول أمس أينيانو مسارة بتاسي أي جزم دوكمنت بتاسي أي جزم بفكر كن يجزال አሁን የማሩ አንድ ነገር አለ ከዛሬ ማታ ጀምሮ ጠላቶች ይገዙልሃል አሜን ጠላቶች ይገዙልሃል አሜን ጠላቶችን ጭምር ወዳጅ የምታደርግበት ጸጋ ያገኛቸዋል አሜን ዛሬ ካልኩ ዛሬ ዛሬ ነው ዛሬ ነገ አይደለም ኢየሱስ አሁን ልጸልይልህ ነው አሜን አሁን ልጸልይልህ ነው አሜን አሜን አሁን ልጸልይልህ ነው አሜን كفيسبوك كيوتيوب كإنترنت تي في سايون كزاري ماتا جمرو كوي منچو آمين كمنچو آمين يمالك نغر آمين نيجيري ياماريك آمين ساغا ياماريك آمين اكسابا كانتا غا يوهونال يوهونال اس كزاري ماتا جمرو بسياند زاري ماتا جمرو آمين تاغلاچو ادلن آمين ارگتنيا ونينا مناغاو كزاري ماتا جمرو تمولالله آمين اورن تمولالله آمين اورن تمولالله آمين اورن تمولالله آمين كوچ بولسي مانو كزي گوبا اي مكاكل اوقت يگزابر نو ينه اوقت مونينت نو كگتا لمار يفلگالو حوارو صليلي ينتنا تي في ينتنا فيسبوك ينتنا يوتيوب بتا يماغنيا وقت بقي ايدلن كمنچو يفلقالو يمل قال اجي ياسينيان لصليلاتون او بيسوسم بيدم الزمن كله يميون تلك منچ كزاري ما تا جمرو تدكناله امين صغا ياغنياچوال منچو ايقوارتم صغا ايقوارتم امين اقم ملو يهونال امين قلبتي ملو يهونال يهونال ارا يهونال يهونال امين آمين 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 اسي آمين آمين انا زاري مسألة فلقالو بنانت زر منزر كزي بولا تراسو اينودم آمين تراسو اينودم آمين نگي گري يكبدا يهونان يهونان ارا يسو گدا يبالال آمين ارا يسو گدا يبالال يبالال كشما گلا سايون كوانو يونلحال يس آمين آمين تانتي وسناچي كوچ ورسي اندي يليبا لجينات يليبا لجينات كتما لا گتر له له تفرالچ چوت سيبال وين لجي تيزو اندي هون لجي سرقو اندي هون ليبا يولدچ انات لبو عرف آمين يما يسافر أغلقائي ينسال آمين يما يسافر أغلقائي ينسال آمين يما يسافر أغلقائي ينسال آمين إنزا كونة يما يسافر مالي مالتين يما يسافر يما يسافر أغلقائي ينسال آمين አገልግሎ የማያሳፍር አሜን ሰብኮ የማያሳፍር በትንብት የማያሳፍር አሜን በሩጫ የማያሳፍር አሜን ወይኔ ምን ብሎ ያውራ ይሁን ዛሬ ምን ብሎ ያውራ ይሁን
ዛሬ ምን ያጠፋ ይሁን ለሞሪቺ የማያዝብል ልጸልይላችሁ ወይ አዎ ከእግዚአብሔር ዘንድ የሆነ ዑቀ ዛሬ ማታ በብዙዎቻችሁ ላይ ይጫናል አሜን አረ ዕቆት ይመጣል አሜን አረ ማስተዋል ይመጣል አሜን አረ ጸጋ ያገኛችኋል አረ ሲከት ያገኛችኋል አሜን ቁጭ በሉ እንዲያዝልን በጌታ ሙሉ ጸጋ እሺ አንድ ሙሉ በርሲ ሙሉ እሺ አንድ ሙሉ በርሲ ሙሉ አይ ጥሩ ትምብት አለው ግን ስድቡ ስድብ አይደለ ሀኮ ጥሩ ይሰብካል ግን ይቆጣል ጥሩ ይዘምራል ግን ከዛ ሲወርድ ጥሩ ያገለግላል ግን እንደዚህ አይነት ግማሽ ጸጋ ተሰጥቶ ግማሽ ቀርቶ በግማሽ ህዝብ የማያሳገግ ከተማ የማያሳገግ አሜን ቸርች የማያሳገግ አሜን ሀብት የሚሆኑ አሜን ክብር የሚሆኑ አሜን ከጌታ ዘንድ የሆኑ አሜን እግዚአብሔር ተሰወችን አሜን ከዚህ ጉባኤ ትነሳላችሁ አሜን አረ ከቤታችሁ ካህን አይጠፋም አይጠፋም ከቤታችሁ ነቢይ አይጠፋም አሜን ከቤታችሁ የተቀባ አይጠፋም አሜን እግዚአብሔር ካንተ ጋር ይሆናል አሜን አሜን የማያሳፍር ባል አሜን ማታሳፍር ሚስት አሜን የማያሳፍር ልጆች አሜን የማያሳፍር ነቢይ አሜን ቦሳን ቦሳን ኦፊስ ያገ አሜን ቦሳን ቦሳን ሹግ ሲያበ አሜን ቦሳን ቦሳን ኦሶ ይዲዮገ አሜን ኢቦሳን ቦሳን አሲዲዮገ አሜን እንዲያ አይነ ሰው ይነሳል አሜን ሃሌሉያ በትዳራቱ ማያሳፍር በኑሮቹ የማያሳፍር በቢሮ የማያሳፍር በከተማ የማያሳፍር በቸርች የማያሳፍር በእውቀት የተሞሉ ጌታን የሚፈሩ ብርቶች ከዚህ ትነሳላችሁ አሜን በቃ ቁጭ በሉልኝ ማያሳፍር ሰው ጌታ እኮ እንዲህ ነው ያለው እንደ ሳሙኤል አይነ ሰው ቢኖር ሞቶ ራስ ጌታ ራሱ እንደ ሳሙኤል አይነ ሰው ቢኖር አንዳንድ ሰው ኖረ ሞተ ኖሮም አይወራ ሞቶም አይወራ የሰው ጉዳይ ሞተ ሲባል እንደ እሱ አሁን ነው የሞተው ደግሞ አንዳንድ ሰው አለ ሞቶም ታርኮ አይሞትም ሰርቶ ያለፈው ነገር አይሞትም እስከ ዛሬ በምን መጣችሁ በምን የባለፈው ጉዳይ አያገባኝም አንዳንዴ በእናቶቻችን በቤቶቻችን ላይ የጡት ካንሰር ከመጣ ሐኪሞች እንዲህ ይላሉ እህ የበሰበሰ ፓርት ምንም አያረግልሽም ይቆረጥ ይላሉ ከዛ እሺ ትልና ታስቆርጣለች ለእናንተም ለቤታችሁም ለትዳራችሁም ለክርስትናችሁ የማይመች በአለም የበሰበሰ ፓርት በዚህ ሳምንት ካንተ ይቆረጣል ከህይወቱ ይቆረጣል ከትዳሪ ይቆረጣል ከራይ ይቆረጣል መጥፎ ባህሪ ይቆረጣል መጥፎ ጉዞ ይቆረጣል አድሶ ትሆናለ እስቲ አሜን አንዳንድ የማይመች ነገር አለ እያገለገለን እየዘመረን እየሰበከን እየጸለይን የሆነ ጉዳይ ይሰርቀናል ጽኑ እንዳንሆን ብርቱ እንዳንሆን ወስነን እንዳንወስን ወደኋላ ይስባል እኔ ዛሬ ማራ አንድ ነገር አለ ለአይምሮ የማይመች ጉዳይ ሁሉ ዛሬ ማታ ካንተ ይለያል ከዛሬ በኋላ ተራ ቦታ ላይ አንተ ማትገኝ ሰዎች ማገኘው የቦታ ለውጥ ይሆናል ያድራሻ ለውጥ ይሆናል ታሪካችሁ ይቀየራል አሹ በሰንደ ኡታነ እግዚአብሔር ይረዳናል ከዛሬ በኋላ እንዲህ ይሆናል ካፉ የወጣ ጣብ የማይለው ሰው ይነሳል ተናግሮ ይፈጸማል ሰላም ብለ ይፈወሳል አውተ ይሳካል ኦሮጤ ታሸንፋለ ቆፍረ ታገኛለ አገልግሎት አየር እንደመጎሰም አይሆንብም አሜን ፍሪያማ ሃነስ ይሳካል ነጭ ብታገኝ ጥቁር ብታገኝ መንግስ ብታገኝ አይዛ ብታገኝ በቆምክት በታ ሁሉ ታሸንፋለ እግዚአብሔር ካንተ ጋር ይሆናል እግዚአብሔር ካንተ ጋር ይሆናል ይሄን ብቻ አይደለም ይሄን ብቻ አይደለም ውሸታሞች ኃጢአተኞች አስቸጋሪዎች ሌቦች በፊት ቆሞ ንግግር አይችሉም
ምላሳቸው ይታሰራል እግዚአብሔር ካንተ ጋር ይሆናል ቆንቋቱ ይደባለቃል አስበ የመጣ ሌላ የሚያወሩ ሌላ ይሆናል ሃሌሉያ እሰይ አሽብረሰደ ሊጣላ የመጣ ታርቆ ይመለሳል ሊያጠና የመጣ ወዳጅ ይሆንልሃል እግዚአብሔር ካንተ ጋር ይሆናል ቁጭ ብለህ እስኪ እስቲ አሜን በሰማይ በረከት ከላይ በሚገኝ በሰማይ በረከት በራሲ የማታመጣው ከጌታ ዘንድ የሆነ ብቻ ልጸልይላችሁ እንንተና እንተና አላችሁ እንንተና እንተና አላችሁ እኛ ግን እግዚአብሔር አለ ልጸልይላችሁ ወይ ከዛሬ ማታ ጀምሮ ያንተ ጉዳይ ዳይሬክት ይሆናል ወደ ጎና አይሆንም ቀጥታ ይሆናል ንግግሪ እንደሱ አከሪ እንደሱ ልጅ ባባት ይወጣል ልጅ ባባት ይወጣል ልጅ ባባት ይወጣል ኢየሱስ ባንተ ይነበባል አሜን አሜን ኡታነ እስቲ አሜን ታንቴ ወሶ የዘይት ይታያችኋል ይፈሳል አይደለም ለአንዳንድ ሰዎች ከዛሬ ማታ ጀምሮ ካፊ የሚወጣ ንግግር እንደዚህ ዘይት ይፈሳል አሜን ምንጩ አያልቅም እንደ ዘይት ይፈሳል እንደ ዘይት ይፈሳል ሁሉ ደስ ይመለ ምን ነካ እንዳትኑ ከነገ ሰኞ ጀምሮ ይሄው በጌታ ፊት እየሰጋችሁ ወጣችሁ እየሰጋችሁ አትመለሱም እየፈራ ወጣ እየፈራ አትመለስም ስትወጣ ሰላም ይሆናል ምስጋና ይሆናል ይሆናል ሰላም ይሆናል ይሆናል ምስጋና ይሆናል ይሆናል ሰላም ይሆናል ይሆናል ምስጋና ይሆናል ይሆናል ሕይወት ድንጋይ አይሆነብም አገልግሎት ድንጋይ አይሆነብም እግዚአብሔር ካንተ ጋር ይሆናል የማይጠፋ ምንጭ ይሆናል የጥበብ መንፈስ አሜን የማስተዋል መንፈስ አሜን የእውቀት መንፈስ አሜን የምክር ጸጋ አሜን ከዛሬ ማታ ጀምሮ ከጌታ ዘንድ የሆነ ያገኛችኋል አሜን አንብቢ አይደለም አጥንቴ አይደለም ይጫንብሃል አሜን በልባችሁ ይመሰገባል አሜን ቃል ካንተ አይጠፋም አሜን እስቲ አሜን አንዳንድ ሰው እንዲህ ይላል ሰምቼ አውቃለሁ 50 ጊዜ አንብቢ ያለው ሲያሳዝን 100 ጊዜ አንብቢ ያለው ሲያሳዝን ምን አይምሮ ነው ያለው ባንድ ወር አንዴ ሁሌ አነባለሁ ሲያሳዝን ለምን አትሉኝ አንብቦ አንብቦ የማይዝ አይምሮ አካ ያነባል እንጂ አይዝም አንብቦ አንብቦ ጎርዲዮት ጎርዶትች ሲዘጋ ተዘግቷል ማስተዋል ማይችል ድካም ብቻ እኔ ዛሬ ማውራ አንድ ነገር አለ አንዴ ታነባለ ትኖርበታለ ታነባለ ብቻ አይደለም ትኖርበታለ ቃል ከልብ አይጠፋም ቃል ከአእምሮ አይጠፋም አንብቤ አይጠፋብም እንቅልፍ አይዝም እንባ እንባ አይልም ቀንን ታነባለ ማታ ታነባለ ራይ ታነባለ ታነቢያለሽ አላችሁልኝ ሰው አለ እዚህ እስያን አለ በእስያን ደግ ዛሬ ማታ ጻጋ ባንተ ላይ ይመጣል አንተም ትያታለህ አንተም ትያጃለሽ እኔም ይሄዳል እሱም ይሄዳል ዘርጋጅን ለወሶ ከዛሬ ማታ ጀምሮ የተቀባሶ ማቆ ማስቆ ስለማይቻል yes ስለማይሞከር አሜን አንድ ሲባል ማቶ ስለምንነሳ እሺ አሜን ዛቻ የማይፈራ ንግግር የማይፈራ ፌስቡክ የማይፈራ ዩቲዩብ የማይፈራ አሜን ሰው ይነሳል አሜን እሰ እነሳለ በዛንዴ እነሳለ አሜን እሺ አሜን ሰይጣን የሚያቋንድ ነገር አለ እረኛውን ይመታለው መንጋውን ይበትናል ደሞ እግዚአብሔርን ያቃል እንዴት አርጎ የሷ ከሊን እንደሚቀይር yes በዚህ ወር እንዲህ ይሆናል አሜን በኢየሱስም ዋናው ይመታል አሜን ዋና ይሾማል አሜን አንተም ትነሳለህ አሜን አንተም ትነሳለሽ ዘርጋና ከነሱ ጋር ካለው ከኛ ጋር ያለው ይበልጣል እነሱ ጋር ካለው ከኛ ጋር ያለው ይበልጣል ቁጭ በሉ ብዙ ጊዜ እጄን ጭኛለሁ አሁን በግሪ ላይ ጸልይልሃለሁ
የገባህበትን ከተማ ሁሉ ትወርሳለህ የገባህበትን ከተማ ሁሉ ትወርሳለህ አባሳ ትወርሻለሽ አዲስ አበባ ትወርሻለሽ አሜሪካ ትወርሳለህ ካናዳ ትወርሳለህ አረባ ትወርሳለህ ሙስሊም ትወርሻለሽ አሜን እንትና ትወርሻለሽ አሜን እንትና ትወርሳለህ አረ ትወርሻለሽ አሜን እስቲ አሜን አሜን ከዛሬ በኋላ እንዲህ ይሆናል እግራችሁ ይሰራል እጃችሁ ይሰራል አሜን አይኔ ይሰራል አሜን ምላሴ ይሰራል አሜን እጅ ይሰራል አሜን ጨርቅ ይሰራል አሜን ጥላ ይሰራል አሜን አረ ይሰራል ይሰራል አርግ እንደዚህ እንኳን ተናግረህ እንኳን ሰላም ብለህ እንኳን እጅ ጭነህ ከዛሬ ማታ ጀምሮ ጨርቅ ይሰራል ይሰራል ጨርቅ ይሰራል ይሰራል ልብስ ይሰራል ይሰራል ጥላ ይሰራል ይሰራል እግዚአብሔር ካንተ ጋር ይሆናል ይሆናል እስቲ አሜን ትዝ ይላችኋል ውሃ ሲመጣ ቆሻሻ ሲኖር ገፋ ያደርጋል ከዛ ትንሽ ቆሻሻ እዛ ቆሻሻ እዛ ንጹህ ውሃ አልፎ ይሄዳል እኔ ዛሬ ጸልይልሃለሁ ከዚህ ጉባኤ መካከል ሰባት ሰው ይታየኛል ሐሰተኛ ነቢያቶችን ጥግ የሚያስይዙ ጥግ የሚያስይዙ አሜን ወንጌል የሚያስከብሩ እግዚአብሔር ክብሩን የሚገልጥባችሁ እኔ ያለው በሲ እኔ ያለው ሐሰተኛ አይነሳም ሐሰተኛ አይነሳም ጥግ አስይዛለሁ ጥግ ጥግ አስይዛለሁ ጥግ ጥግ አስይዛለሁ ጥግ ጥግ አስይዛለሁ ኢየሱስ አስይዛለሽ አሜን ያው ታስይዛለ ኡታነ አሜን ለጸልይላችሁ ወይ ከዛሬ ማታ ጀምሮ መንፈስና መናፍስትን ለይታችሁ የምታዩበት አይን ይሰጣችኋል አሜን መንፈስ ለይተ yes መናፍስን ለይተ አሜን ጻጋን ለይተ አሜን ሌባ ለይተ አሜን እይ ለይተ ከ አሜን ለይተ ከ yes እኛ ጎግራ ገብቶን ኮና ሱፍ የለበሰ ሁሉ ነብይ ይመስላል ሊሳን ያመጣ ሁሉ ነብይ ይመስላል ጸብሩ ሁሉ የተገባ ይመስላል ከዛሬ ማታ ጀምሮ እንዲህ ይሆናል ነገሮችን ለይተ የምታይበት አይን ይሰጣቸዋል አላ የውስጥ አይን ይሰጣለን አሜን አልፎ ታያለን አሜን አልፎ ታያለሽ አሜን ታያላችሁ አሜን አሜን እስቲ አሜን ይሄን ብቻ አይደለም ከዛሬ ጀምሮ ሁሉም ቦታ ላይ ዌልካም አትባሉም እናንተ በገባችሁ ቦታ ላይ ሁሉ ምልክት ይሆናል ወይ የሆነ ጉባኤ ይመታል ወይ የሆነ ሀገር ይመታል ወይ ሀገር ይፈወሳል አሜን ዝም ብለህ ገብተህ ዝም ብለህ አትወጣም አሜን ትገባለህ የሆነ ጉዳይ ይሆናል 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 ጸግሽ ከተማ ገብቶ ለውጥ የሚያመጡ እዛ ከተማ ወይ የሆነ ጉዳይ ይነሳል ወይ ክብሩ ይገለጣል ወይ ሰው ይሞታል ከዛሬ ማታ ጀምሮ በጌታ በኢየሱስም በገባህበት ከተማ ሁሉ ምልክት ይሆናል አሜን ተባረኩልኝ ጥበብ ማስተዋል እውቀት ከጌታ የሆነ ለምን እድሜ 10 አይሆንም ለምን 8 አይሆንም ለምን 40 አትሆንም ከዛሬ ማታ ጀምሮ እንዲህ ይሆናል ንግግር እየከበደ ይሆናል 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 አሜን ለጸልላችሁ ደፋር የሚያደርግ yes የጌታ መንፈስ አሜን ዛሬ ማታ ያገኛችኋል አሜን ፈሪ አትሆነም አሜን አልቃሻ አትሆኝም ትንሹ አያስፈራም አሜን እንትናም አያስፈራም አሜን ከዛሬ ጀምሮ ደፋር ትሆናለህ አሜን ሰይ ኡታነ ለኦሱ ወሶ ለኦየ ወሶ ለማን ልጸልይ በጌታ ለማን ልጸልይ ልጸልይላችሁ ወይ ደፋርት ሆናለህ ደፋርት ሆኛለሽ ደፋርት ሆናለን አሜን በአጥያት ላይ አሜን በቅድስና ላይ አሜን በእንትናንትና ላይ አሜን ደፋርት ሆኛለሽ አንተ አትያዘም አሜን እሺ አልያዝም ዘነ አልያዝም